እሺ ቅድሚያ እግዚአብሔርን አመስግኑልኝ። ለምሳጥሮኝ ከታተል ነበር ከመከታተልበት አግምበት ወሬ ወደ 8 ወር ተገባ እንግዲህ ልጅሽ ቀድሜ መጣዋል ብሎ ወደ ሪፈር ጻፉኝ ወደ ሆስፒታል ማለት ነው። ከዛ ወደ ሆስፒታል ሁለቴ ሶስቴ ሲሄድ አይ ኦሃን ሽርትሽ ትንሽ ነው ምናምን እንዴት በምንድነው ማውረድ ምፈልገኝ ስለ በመጣልኳቸው። ከዛም ቀዳም በሶስተኛም ሲሄድ አሁንም አይ አንቺኮ በመውለድ በመጥ መውለድ አትችም እንዴት በመጥ ወልዳለሁ ብለሻልሻሉ እግዚአብሔር ከፈቀደ እኔ በመጥ ነው መወልደው ብዬ አልኩኝ እኔ። ከዛም ለሰኞ ቀጠሩኝ ታሳስ ሁለት ምሽት ላይ ጸሎት ነበር ዛራቹ ዝሩ ይያለ እዛ የእግዚአብሔር ሰው ዛራቹ ዝሩ ብሎ ስል እጄ በእጄ ብርጄ ማታ ቁጭ ብዬ አብሬ ጸለይኩ። ከዛ በኋላ 8 ሰዓት ላይ ትንሽ አመማረገኝ 8 ሰዓት አመመኝ ጧት ላይ ሰላም ነበርኩ 6 ሰዓት ላይ መጣይ መጣ 8 ተኩል ሆስፒታል ደረስኩ 9 ሰዓት በሰላም ተገላገልኩ በ30 ደቂቃ ውስጥ። ኦፕራሲየን የተባለው ጉዳይ 30 ደቂቃ ባልሞላ ጊዜ ውስጥ በትክክለኛ ምክንያቱም ታሐሳስ 2 400 ቁጥር ላይ የሚዘራ የፓርትነሮች የቀጥታ ስርጭት ነበር። አምና ሄደች ዘሯን ዘራች። እግዚአብሔር ይሰራል። ለጌታ ለኢየሱስ ክርስቶስ ክብር እልልታ ጭብጨባ አምጡ። የእግዚአብሔር ያምላካችን ስም የተባረከ ይሁን። እልልታ ያለው ሰው ከዚህ በላይ ጭብጨባ ያለው ሰው ከዚህ በላይ ሃሌሉያ። የሚገርም ነው። 9 ሰዓት ወለድኩ 12 ሰዓት ሁሉም ነገር ሰላም ነው ወደ ቤት ሽጂ አሉኝ። መጀመሪያ ግን ያለ ኦፕሬሽን ብሎሽ ነበር? አዎ እንዴት በመጣልሽ በመጥ እንዴት በመጥ ወልዳለሁ አልሽ ስለኝ አይ በመጥ ነው ወልደው እግዚአብሔር ካለ ከፈቀደልኝ እኔ በመጥ። ምክንያቱ ምንድነው አሉ? እንትን እንግዲህ ልጅሽ ቀድሞ መጥቷል አሉ። ዶክተር ነው ያሉት? አዎ። ከዛም ደሞ ወዛው ሆስፒታል ሲሄድ አይ እንሽርትሽዋሽ ትንሽ ነው አሉኝ ደሞ መልሶ። እንግዲህ ልጁ ቀድሞዋል ከዛ የሽንትዋ ትንሽ ነው በዚህ ምክንያት ኦፕሬሽን መደረግ አለብሽ። አዎ ለሰኞ በቃ ሰኞ ተመልሰሽ ነው ያሉኝ። እኔ ቀዳሜ ነው የወለድኩት። ሰኞ ተመልሰሽ ነው ያሉሽ? አንቺ ደግሞ ሰኞ ከመምጣቱ በፊት ቀዳሜ ጨረሰሽ ቁጫልሽ። ኢየሱስ ክርስቶስ ያድናል። ጌታ ትልቅ ነው ታምረኛ ነው። ዛሬ ለአንድ ሰው ቃል እናገራለሁ። ይሄ ቃል ለኔ ነው የሚል ሰው አይ ፕሮፌሳይ ትንቢት እናገራለሁ ቃል አወጣለሁ። ሉክ የተበላሸ ነገር የነገራችሁ ዶክተር ምንም ይበል ያየውን ነው። በዚህ ፍጥረታዊ ዓለም በተሰጠው ስጦታ መሰረት ያየውን ይናገራል። እግዚአብሔር ግን ነገር መገልበጥ ይችላል። ለሰኞ ለቢላዋ አዘጋጅቷት ሰይጣን እሷ ሰኞ ከመድረሱ በፊት ቅዳሜ ለታ ተጠናቀቀች አለች። ለአንድ ሰው ቃል አወጣለሁ የሆነ ቀጠሮ ያላችሁ የሆነ ነገር ያላችሁ ያንን ነገር ከመሆኑ በፊት እግዚአብሔር በመሃል ጣልቃ ሲገባየው አሜን ወሰዶ አሜን በሉና ጣልቃ ገባ አሜን በመካከል ገባ አሜን እስቲ በመካከል ገባ በሉ በመካከል ገባ ሆኖልኛል በሉ ሆኖልኛል ምስክርነት ይዛችሁ ትመጣላችሁ። እግዚአብሔር አምላክ ይባረክ። ጆቻችሁን እንደዘረጋችሁ በኢየሱስ ስም በሉ አሜን ታሪክሽ ተቀይሯል አሜን ታምራት ሆኖልሻል አሜን። የሚያስደንቀው ነገር 8 ተኩል 9 ሰዓት ማደር የለም 12 ሰዓት ወደ ቤት ሄይ ሰምቻላችሁ። ለጌታ ለኢየሱስ ክርስቶስ ክብር ስጡ። እግዚአብሔር አምላክ ይችላል። አሜን። ታምራቱን በኢየሱስ ስም ይቀበላል። አሜን። ለምን እግዚአብሔር አምላክ በዚህ አለ። አሜን። አኖይንቲንግ ቲቪ ቻናል ላይ ያላችሁ መልእክት አለኝ። እግዚአብሔር ተናግሮኝ የተናገርኩት ነገር ሁሉ አምናችሁ ብታደርጉ ልክ እንደዚህ ይሆንላችኋል። በኢየሱስ ስም አሜን ካላችሁ አሜን በሉና ወሰዱ። እግዚአብሔር አምላክ ትልቅ ነገር አደረገልን እኛም ደስ አለን ተብሎ እንደተጻፈ እልልታ ለጌታ ጭብጨባ ለጌታ እየሰጣችሁ እግዚአብሔር ልጅሽን ይባርክ በኢየሱስ ስም አሜን። እጆቻችሁን አንሱ። እቺ ብላቴና ለዘላለም በእግዚአብሔር ቤት ውስጥ አሜን በእግዚአብሔር ቤት ውስጥ አሜን
ለእግዚአብሔር ልጅ ለክርስቶስ ኢየሱስ ቤተክርስቲያን አካል ሆና ትቀጥላለች። አሜን። በሷ የተነሳ ቤተሰቧ ሁሉ ይባረካል። አሜን። እድሜ ትጠግባለች። አሜን። በኢየሱስም በረከት ተናገርኩባት። አሜን። ሆኗል። አሜን። ለጌታ እልልታ ጭብጨባ። እስኪ አምጫት። እኔ ልቀፋት እቺ ልጅ። እኔ ሚራክል የሆነች ልጅ ነኝ። በቃ ሆኖብሻል። አሜን። ባርኳት። አሜን። በቃ እንደዚህ ይጃታል። ዘላለም እንደዚህ ተይዞ ነው የሚቀጥለው። አሜን። ያጅ ልጅሽ ለኢየሱስ ክርስቶስ ነው። አንድ ሰው ዛሬ ልጅ የሚፈልግ ሰው አለ እዚህ ውስጥ? ቃል አወጣለሁ በኢየሱስ ስም ተሰበረ። አሜን። ተሰበረ። አሜን። ተሰበረ። አሜን። ውሰዱ። አሜን በሉና። ሃሌሉያ ለጌታ ለኢየሱስ ክርስቶስ ክብር። እግዚአብሔር አምላክ የተባረከ ይሁን። ምንም ማድረግ አይቻለም። ባለቤትም ለስምንት ወር ስላልነበረው እሺ፣ ቅዳሜ ወለድኩ፣ እሁድ ተጠርቶ ሰኞ ስራ ጀመረ። በቃ ጌታ ከገባ ይወላችሁ። የጌታ መሆኑን የምታቁት አንዱን ሰጥቶ አንዱን አይነሳም። ከገባ የጎደለውን ሁሉ ይሄም ያስፈልጋል ይሞላል። ይሄንን ማያል ያም ይሞላል። ጌታ ነው የገባው። ባለቤቷ ለስምንት ወር ስራ አልነበረውም፣ ስራ እጁ ገባ። አሜን። በቃ ይቀጥላል። ሌላም ይቀጥላል። ሌላም እንሰማለን። እግዚአብሔር ይባርክሽ። ዘርን የሚዘራ ሰው ሁሉ እግዚአብሔር አምላክ ተአምራት ያደርግለታል። የእግዚአብሔር አምላካችን ስም የተባረከ ይሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።